بس ايه هنا كنا بيسرا سرها لجوني بيسرا سرها وي يني قالك عارل دي تاسروا لك وي بس انتو اهو يني راسو انت اتنا وي سسون تاسرا قص بلو يسرال من يطادفوال تمرتنا داغت يعرفو نو بلوال ملوكن ابا تاني عندي بس انتو تو بس انتو تو لا هم ساعات ولدتش اندات لسول جون ابات اندات تو اقاتلاتها ارا اندزي ميبال نغير اندي فلكو مندنو امارينيا بيسرا سرين ليلان كي نيغا سرتنو ليلنو امارينيا قات ابيت يزاري لج اگر بقل اوقات نقاچو يت اندمدرسو سو بيت يعرفال مليدي لا مسات ولدتش اندات لسو فجات اندات تو لجو نبات هلو ايش اساس تشي نبات بليد ينا تولو تولو بيت غرغداو شوكولات شوكولات غرغداو شوكولات اندي اني يم لمن شوكولات تالكم بغمسني مولو سلام علاكو شوكولاتة لما غرغداو سمبليت نو ميبالو ينا تولو تولو بيت غرغداو سمبليت سمبليت تاقالا سمبليت علاك مندنو شكر يلوم ينتنو يسار عينتنو يسار عينتنو تولو تولو يتسرى تولو يبلا شال لما عالتنو اشي سيروتو يتاتاقوت سكمت افتال سكمت افتال من مالنو بزوج زي مقبل كيس تقرص بتأمس لما تقرب سكمت سري فتة. إيه نقول ده هو كوي راس كيزاركم. إيه كوي هزب أب بابالهم. سيروتو يتحتقوت سيروتو يفتح لهم يبالو. إيش؟ سيروتو يتحتقوت سيروتو يفتح. يروت ك أسرة يروت ك بدل مثلا ما تحتم كاو يروت يفتح لهم على ثنا. جي سلام تقارن لهم. أباد إيش؟ سيشوم يالبلا سيشاري كوچو سيشاري كوچو بلا سيشوم يالبلا سيشار كوچو يكوچو كني حبابا لك نا هيروتي منو نو لك يالو نو موسنا نارل اندي ميابرتاتا اندي عينت حوالا قرا استساسب لجوچاچن لاي مچان አለብን اندي تاديا من يبالل اندي سيشوم يالبلا لمن يشارال لمن يشارال لبلو أبلو لجوا كاساس تونجي يبلو لمن يشتغل قتل إن تجاك ملكت كالا غانو ماشي ماشي قتل ليلو من دنو نجوس هاي كاساس سماي تارس سماي تارس نجوس هاي كاساس سماي ما تارس من دي بلا تارس ولا هي نيو ترت النامسالي ليس أستيت اللهم بس يه سوست شي زمان چگر باند قن يقرفال يروتي سيتين بوليتيكا تا ما دي جو چلا سا بيدا با اي تارس بل ዲሲ ሜሪላንድ እና ቨርጂኒያ ከ20 አመታት በላይ ልምድ ያለው ገላ ሆምስ የቤት ፈላጎቶን አሁኑኑ ያሳኩ ይሎታል ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች ህንጻዎች የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል ገላ ሆምስ እንዴት አደራችሁ من نقولك يا بتوهاتو ما أنا بارو، يا تكراجي هو بيت لا لا ليت بتشان. أراد اللهم، وده فتنا ليرسلونه من ركعة لما قبلني متوت.
ተግባራን ከቀም በታች ብሎ በዘራ ላይ ጣለኛ ምን ብለን መርቀው አሁን በዚህ ጧት ያለፈ ታሪክ አንሶ ልጅን ማሸማቀቅ ተገቢ ነው ሲሆን ምርቃቱ ይቀር ልጅን ቁርስ አብልቶ መሸኘት ያባት ነው ምን ደሞ ምን እንደተሸከምከው የዳ መዝገበ እንዳይሆን መዝገበ ቃላት ነው ለፈተናው እንዲያገዘኝ መዝገበ ቃላት ይያጠናው ነው አንዴ በጣፈንታ የተበላሸውን በቋንቋ ክህሎት አስተካክለዋለሁ ብለ የቋንቋ ክህሎትማ ይሁን ፍራ ሊያስገባኝ ስራ አው አማርኛ አስተማሪ ለሆን ነው በምን ትምርት ነው አስተማሪም ተሆነ ለገርኩ በአማርኛ አልኩኮ ኮኮ ባይትኛው ትምርት ማስረጃ ነው ቁምል ከህይወት የተማርኩትስ ከኑሮ የቀሰምኩት የሰው ልጅ አንድም ከፊደል ሀብሎ አንድም ከኑሮ ዋብሎ ይማራል እንዲሉ አበው ገጣሚያ አይ መቃጠል አይ መቃጠል እንዴ የሰው ስኮርት ልጅ ልቃጠል ስኮርት እኔ የሰው ስኮርት ከጎማ ጋር እኮ ነው ያነጻጸረኝ ትርፍ ነህ እያለኝ እኮ ነው ልክ እንደ ትርፍ አንጀት ከአባት አንጀቱ ቆርጦ ሊጥለኝ አስቦ ነበር ማለት ነው እኮ እኔ ግን ቀደምኩት ከእንጀራ ገመዴ ጋር ተገናኘ የህይወትን አሁ ቆጠርኩ ከመምህርነት እጣፈንታይ ጋር ተገናኘ እሱ ግን እቆርጧለሁ ብሎ ለምሳ ሲያሰበኝ እኔ ለቁርስ ቀደምኩት ለካ ቁርሴን አልበላውም ይቅርታ ካላስቸገርኩ ልመለስ አንድ የመጨረሻ ድል ልስጥ አባዬ በዚህ የቀድሞ ማንነቴ ድጋሚ ስለማታገኘኝ ለቀድሞ ማንነቴ የምትናገረው የመጨረሻ ቃል ይኖርሃል ላስት ወርድ ከራሳችን ላይ ውረድልን ለተኛ ምልህ ደግሞ እዚህ ቤት ድጋሚ ድርሽ እንዳትል በጣም ጥሩ በጣም ጥሩ አባዬ የመጨረሻ ማትፈልገው 50 ብር ይኖርሃል ለደቦዝም ይመለስ ማያለሽ በስቴ በስቴ ናና ናና ና አራይ ሳደርሶብኛል ልጋ ናግድልም ትደርሳልና አንዳፍታ እሺ ምን መሰለ በስቴ የሬዲዮ ጣቢያው የቦርድ አመራር ከስልጣን ሊነሱ መሆኑን ሰምታል አልሰብ ወይኔ ምን ሆኖ ነው እኛ ሊመስሉስ ታመው ነበር ምን ሆኖ ነው እስቲ እንዴ ታመው ነበር ስላለ እንዴ ምንድን ያልከኝ ታዲያ ምንድን ያልከኝ ከስልጣን ሊነሱ ነው ኧረ ተው ምን ለምን እኛ ሊመስሉ ሰው ምን ባከን ነው ስልጣን ብዙ ጣጣለው ለማንኛውም አንተን ይፈልኩ ነገ የስልጣን ርክክብ ስለሚካሄድ እዚያ ላይ ፕሮግራም የሚመራ አጋፋር ይፈልገን ነበር በቃ ችግር የለውም አጋፍራለሁ በጣም ነው ይረበሽ አጋፍራለሁ ችግር የለውም ላላ ቁጭ በል ቁጭ በል እኔ አንተን ዋና ይፈልኩ ነገር ከጋዜጠኞች መሃል ማን ተጠቁመኛለህ ማን ነው ጥሩ የሚያጋፍረው ብዬ ነው ለምን ነው ተጠቁመ እኔ ያለው አልኳት ነው እንዴ ምንድነው ኡይ በስልቴ ተው አንተ ብዙ የሚያዳልጽ ነገር አለ አንተ አትሆነ አንተ ሊሾድ ነህ አንተ ይቅርብህ ሊሾድ አዎ እኔ ሊሾድ ገለታ ነው በጣም ጥሩ አልጠቁምም ራስ ፈልክ አልጠቁመኝ ድሉን ስጠኝ ዋከን ድሉን ስጠኝ ግዴለም እጄ ልፍታበት ማነው አፌ ልፍታበት ድሉን ስጠኝ በቃ ዞር በልልኝ አይደለም አልፈልግ ውጣልኝ ከቢሮ እይ ምን ችግር አለ ውጣልኝ አልኩኩ እይ ምን እንደው ስጠኝ እሺ አንድ ልሰጣለሁ እሺ መጀመሪያ እዚያ የምታቀርበውን እዚያ አሳይ ተለማምድና አሳይ እሺ ጥሩ ክቡራንና ክቡራት መለስተኛና ከፍተኛ ባለሀብቶች ጥቃቅንና አነስተኛ ድርጅቶች የተከበራችሁ የታክሲ ተራ አስከባሪዎች
እንዲሁም ክቡራንና ክቡራት የጎዳና ተዳዳሪዎች ዝግጅታችንን ለማድመቅ እዚህ የተገኛችሁ በሙሉ ከሁሉ አስቀድሜ እንኳን ደህና መጣችሁ ማለት እወዳለሁ። ይው ምን ቀረኝ? ክብራትና ክብራት ካልኮ በስተቀር በሙሉ ስህተት ነው። አረተው ገለታ አረተው ድሉን ስጠኝ። አረተው ለነፍስ ይሆናል ለነፍስ ይሆናል። እሺ በለኝ። ድምጽ ግን ጥሩ ነው። እሺ ታደም ትፈልጽ ጥሩ ነው። እይ ለብል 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 ይያልከ እንደምዘባርቀው ብዙም አይረብሽ አይረብሽ። ስለዚህ ድሉን ሰጠኛል ማለት ነው። አይ አሁን ወሰለ የምታቀርበው ወረቀት ላይ ጽፈ ተዘጋጅተናና ተለማምደህ እንደገና መልሰህ ለኔ ታቀርብልኛል። እሺ ስለዚህ ድሉ ሰጠኸኝ ማለት ነው። አመሰግናለሁ። ቆንጆለታ አመሰግናለሁ። ኑረሊ ያኔ ስንጀምር አንድ ጽኑ አላማን ግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመነን ከትላንት በላቅ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመረጭ የህክምና ማዕከል አንዱ ለመሆንን ተጋለን። አላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል በርበሬና ልዩ በርበሬ አልሚ ምርቶች የጥራት ለህቀት። ሰላም ለኩልኩሙ። ደናችሁ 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 ሰላም ናችሁ? ምንድነው ያስከው? ከሳቴ ብርሃን ተሰማ መዝገበ ቃላት የማቸው ብርሃን ነው ነበር ይዤ ለመጣ የፈለኩት ላገኙ አልቻልኩ። ይሄ የቅርብ ጊዜ ተም ነው። ይሄን ራሱ በስንት ልፋት መሰለ ያገኘሁት። ሰላም ሙሉቀን እንኳን ደህና መጣ። እንዴት ነህ? የሰማይ ስፋቱን የባህር ጥልቀቱን ያህል ፈጣሪ ይመስገን። አጀብ ነው። በጣም ጥሩ ነው። የቋንቋ ጋቀተን በጣም እጅግ የሚደንቅ ነው። አዎ መሰጠት ይሏል መዝገበ ቃላት ክህሎት የሚሉትም አሉ። መነካት ብለውም የተረጉሙም ይኖራሉ። ይሁን የፈተና ውጤትን አይተናል። በጣም ጥሩ ነው። ስለዚህ ወደ ቃለ መጠየቁ መቀጠል እንችላለን። ዝግጁ ነህ? ወታደርና አስተማሪ ከሁሉም ዝግጁ ታውናት ወደ ፈተና ግባ። ያው እንደሚታወቀው ትምህርት ቤታችን በአብዛኛው ትምህርት የሚሰጠው በእንግሊዘኛ ስለሆነ ያንተንም የቋንቋ ውቀት መመዘን ይኖርብናል። እንግሊዘኛ የሚለውን ቃል መዝገበ ቃላቱ እንግልጣር ብሎ ነው የሚተረጉመው በአማርኛ። እንግሊዘኛ እንግልጣር እንግሊዘኛ እንግልጣር። So let's get started. ሙሉቀን, could you please tell us a little bit about yourself? እኔ ነው? ድንገማው መዘናው ተጀመረ ማለት ነው? Yes. Yes. ሙሉቀን please tell about yourself. ልክ ነው? ተገቢ ነው? አማርኛ ለማስተማር እንግልጣር መፈተን? የትምህርት ቤቱ ህግ ነው ማለት ቢሆንስ? የማስተምረው አማርኛ ስለሆነ ድረስ ለምንድን ሲባል ነው በእንግልጣር መገመገመው? እንግሊዘኛ እንግልጣር ነው። እንግሊዘኛ ባጭሩ የትምህርት ቤቱ ተማሪዎች የእንግሊዘኛ ተናጋሪዎች ናቸው እና ባይገባቸው ተርጉመን ልታብራራላቸው ይገባል። እና የእንግልጣርም የአማርኛ ማስተማሪ ልሆን ነው ማለት ነው? ያው እንደነገርኩ የትምህርት ቤቱ ደንብ ነው። ሙሉቀን ቃለ መጠይቁን እንቀጥል? እንቀጥል? ይቅርብኝ። አንድ እንጀራ ለመበላ የሁሉ መከራ። እንግዲያውስ ስለመጣህ እናመሰግናለን። ምንም አለ። ከመሄድ በፊት አንድ ጥያቄ ልጠይቃችሁ። እሺ እንበልና እንግልጣር ፈተናውን አልፌ ተቀጠርኩ እንበል። ወጡ ሳይወጠወጥ ወስከምቢያው ቅጤት የሚለው ነው። በእንግልጣር ምን ብዬ ነው የምተረጉመው? እ ወልሷ
ብዙ ስመጥር ኢንተርፕሪነሮች የራሳቸውን ቢዝነስ መስራት የጀመሩት ይሰሩበት ከነበረ መስሪያ ቤት በግፍ ከተባረሩ በኋላ መሆኑን ምን ያሉቻችን እናውቃለን። እና እኔስ ስካውን የገጠሙኝ ተግዳሮቶች ምን ይጠቁማሉ? ፈጣሪ ሙሌ እጣፈንታ ተቀጥሮ መስራት አይደለም ይያለኛ ይመስላችሁ? እና እኔ የግል የራሴ የቋንቋ ትምህርት ቤት ለመክፈት ምን ያንሰኛል? ስሙን ግፉአን ብየዋል ለተገፉት እንደማለት ነው። በየቤታችሁ ያዳመጣችሁን ለምትገኙ ክብራን አድማጮቻችን ከወገባችን ሸብረክ ብለን እጅነስተናል። ቆይታችን ያማረ እንደሚሆን ተስፋ እናደርጋለን። እንግዲህ ከማስታወቂያ ተመልሰናል። በኋላ ቀርተሮቶቻችን ዙሪያ እየተወያየን እንገኛለን። ከነዚህም ውስጥ ሲሾም ያልበላ ሲሻሪ ቆጨዋል የሚለው ያረጀ ያፈጀ ታታ እና ሹመት ሹመት ስል ነገ የሬዲዮ ጣቢያችን የቦርድ አመራር ሆነው የተሾሙት አቶ ዮሴፍ ስልጣን የሚረከቡበት ቀን ነው። በዚህ አጋጣሚ አቶ ዮሴፍን እንኳን ደስ አለዎት ሹመት ያደብር ብለናል። ያው በተቃራኒው ደግሞ አቶ አረጋን አይዞን አባቴ አይዞን ህም ያልፋል ሹመት ቢሄድ ሹመት ይተካል ስልጣን ቢሄድ ስልጣን ይተካል ብለን ያለንን ስሜት ወገናይነት ልንገልጽ እንፈልጋለን። ያው እንግዲህ እንዴት ሆነ ይሆን? በነገራችን ላይ እኔ ነኝ ፕሮግራሙን ማጋፈረው ነገር የሆነውን ሁሉ ሰብስቤ በፕሮግራሜ ላይ እናንተን አስኮመኩማችኋለሁ። እንደው አቶ አረጋ ያ ሽቅርቅሩ እንዴት ይሆን ይሆን? ይሄንን እንዴት ይቀበሉታል? በዛች ቀስበስ በዛች ሰዓት የሚሰማቸው መሰበር ነው ወይስ ምንድን ነው የሚለውን እናያለን። አቶ አረጋ እንግዲህ ምንም ማድረግ አንችልም። ለአቶ ዮሴፍ መልካሙን ሁሉ እንመኛለን። ተረታችንን ረሳ ነው። ዋናው ምንድን ነው? ወደ ውይይታችን እንመለስና ሹመት የሚለውን ነገር እያሰባችሁበት ቆዩ። እስከዛ ድረስ አለ አንድ ዘፈን አምጪልኝ፣ አንድ ሙዚቃ ታወሳል እንዳደራ ሰው ከፉም ሰራ ደግም ሰራ የሚለውን የጸጋ የሸቱን ሙዚቃ ሰምተን እንመለሳለን። እኔ ወንድሙ ወንድም አድማጮቻችን የጸጋ የሸቱ ወንድም ነው። ማስተካከያ ይደረግበት። ቀጥ ምን ብለሽ ቀጥ ሽብርክ የሚያደርግ ነገር ነው። ሽብርክ ያድርግ፣ ሽብርክ ያድርግ። አራተው በስተተው አራተው ይሄ ወደ ልጅነትን በልክ አድርገው። አንተ አይደለህም እንዴ ተሻረ ያልከኝ? አንተ አይደለህም እኔ ወጣኝ ወጣኝ? አዎ እኔ ተነሳልኩኝ እንጂ ተሻረ ወጣኝ? ምን ለውጣለው ተሻረና ተነሳ? ይኸውልህ ሰው ከስልጣን ቢነሳ ሽግሽግ አለ፣ ወደ ሌላ ስልጣን እድገትም ሊኖር ይችላል። ሌላም ሌላ ነገሮች አሉ እንዴ። አራተው ተው፣ ምን አለበት ብትረጋጋ? የልጆች አባት አይደለም እንዴ? ምን አለ ልጆችን አርፈ ብታሳድግ? ምን አለ እዚህ ፖለቲካ ውስጥ ባትርመጠመጥ? ሲሾም ያልበላ እኮ ፖለቲካ አይደለም እንዴ? ፖለቲካ ነው እንዴ? እና ምንድን ነው ምንድን ነው እንዴ? ላይሆንም ይችላል እኮ ገለታ። ይኸው ለምሳሌ ዲሞክራሲ የሚለው ቃል ዴሞና ክራቶስ ከሚሉ ሁለት የግሪክ ቃል ነው የመጣው። ያገባኛል ያገባኛል ነው አይደለም? ይኸው ነገሩን እኮ ከስሩ ላፍታታል ብዬ ነው እንጂ ቀስ ብዬ ወደ ፖለቲካው መጣለሁ። እንዳትመጣ እንዳትመጣ፣ በቀኝ በቀኝ እንዳትመጣ። ምንድን ነው ጥፋቴ ገለታስ? ምንድን ነው ጥፋቴ? እውነትን መሞገቴ? ሌብነትን መቃወሜ? ሲሾም ያልበላ ለምን ይሻራል ማለቴ ነው? እውነት ነው አጥፍቼም ከሆነ ይኸው ሸብረክ ብዬ ይቅርታ ጠይቃለሁ። እንደው ሸብረክ የሚያደርግ ነገር እንደው ሸብረክ ያደርግ እንዴ? ስትፈልግ ሲሻሪ ቆጨዋል ትላለህ፣ ንግግርህን አቆምክ ስንል ደግሞ በሙዚቃ ይቀመጣል እንደ አደራ ትላለህ። ከዚህ በላይ አሽሙር አለ አለሁ? ግን እኮ ገለታ ይኸውልህ ነገሩን ረጋ ብለህ ብታየው ፖለቲካ የማይሆንበትም እኮ እድል አለው። እንዴት? ካልተሻረ እኮ ነው ፖለቲካ የሚሆነው። እሺ እንዴት ትራቀሃል እባክህ? ከተሻረ ግን እንደኛ ስለሚሆን ማህበራዊ ጉዳይ ነው የሚሆነው። እንደዚያ ነው አይተዋል። ከዚያን ግን ገለታ
አስቸኳይ ስብሰባ እየፈለጉ ነው። ይሄው የፈራው ድረስ አንግል ይለኛል እንዴ ደሞ አንጎልህን ነበር ማፍረስ። እንግዲህ ምንም ማድረግ አልችልም እኔ ምንም ላደርግ አልችልም። ይሄው ሰዎቹ ስብሰባ ጠርተውኛል። መዘዝ እንዳይመጣብህ መጸለይ ብቻ ነው ያለብህ። ሶስ ሊስ ሊስ በእናት እንዶ ፍረጅኝ አንቺ እንኳን ሲሾም ያልበላ ሲሻሪ ቆጫዋል ማለት ፖለቲካ ነው። እኔ ምን አውቄ እኔ ማቆ ነገር የለም። ያው እንቅስቀሳዎች ሁሉ ግን ፖለቲካ ናቸው ነው የሚባለው። የተንቀሳቀሱ እዛ ስቱዲዮ ፊት ይሻላል እንዴ የግል ሐሳቤን የሰነዘርኩት? መሰንዘሩ እኮ አይደለም ችግሩ፣ የሰነዘርክባቸው ሰውዬ ቀላል ሰው አይደሉ። ቀላል ሰው አይደሉ? አዎ ከባድ ሰው ናቸው። ከባድ ምን ነው ሶሲ ምን ነው እንዴት ዝም ብለሽ ታይኛለሽ? እንዴ ወይ ሞገድ አትለቅብኝም እንዴ? ወይ እንዶ መሸጋገሪያ ሙዚቃ ላይ አትለቅብኝም? አይ እኔማ እኮ ከባድ ሰውን በመናገር ከባድ መሆን የፈለክ መስል። ምን ነው ከባድ እኔ ምን ያደርግልኛል? ይሄን ያህል ትጠይኛለሽ ማለት ነው ሶሲ? ይሄን ያህል ነው ፕሮግራሜን ትፈልጊያለሽ? ለምን ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረብ፣ በላቀ ታማኝነትና በአቀኝነት አገልግሎት መስጠት፣ ሁልጊዜም ዘመናዊ አጀራ አዲስ ሐሳቦች ማፍለቁ ልዩና ተመራጭ። ማሚዬ እንዴት ነሽ? ዳድ እንዴት ነው? በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልከላችኋለሁ። መልካም በዓል አለ። እሰየኒ ልጅ ይባረክ። ዛሬውኑ boleygifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ሁኑ። የምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከመሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ህክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይወሰዱ። በተጨማሪም ኢሚግሬሽን ፊዚካል በመግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ አይቪ ግሉኮስና ቫይታሚን እኛ ጋር መጥተው ላጭር ሰዓት ተኝተው ይወሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ። ገለታ ምን አሉ? ገለታ ምን አሉ? ምን አለኝ ሰውዬው? አሰናብተው አሉ? እስር ነው? ንገረኝ ገለታ ግድ የለህም። ቤተሰቦቼ ልሰናበት? ገለታ ምን ሆነሃል? ምን አረጉ? ለዛሬ ተርፋል። ያንተ ጉዳይ ማጀንዳ አልነበረም። ሰውዬውም ከስልጣን ተሽሯል። ተሽሯል ይውላ ተሽሯል። አንተ ዝም ብለህ ተነስተዋል ተሽሯል ብለህ መጨቀጨቀኝ እንጂ ተመስገን። መቼም እውነት ተደብቃ አትቀርም። የደህ አምላክ በስንት ከዚህ በኋላ ግን እንደዚህ መዘባረቅህን አቁም። ቶ በቃ ቶ። የልጆች አምላክ ነው ያተረፈኝ። ነገ ምን ለብሼ ልምጣ ይሆን? ለማጋፈሩ አረፍ አረፍ እንጂ እፈር እንጂ በስንቴ እንዴ! አሁን ያደረገኝን አሁን ባሁን ረስተው ነው? ተው እንጂ በስንቴ ተው። አረተው አረተው ከታሪክ ተማርተው እንዴ! ከፉም ሰራ ደግም ሰራ ይሄ ዘፈን ምንድን ነው? ካፌ አልወጣለ ሊደፋይ ነው አንተ ምንድን ነው እሱ? ፊት ላይ ጣልከው? ምን ጣልኩ? ያኮረፍከው ማለቴ ነው። አማርኛ ሚስጥር ወላጅ አምጣ ብሎኝ ነው። አማርኛ ሚስጥር? የምን ሚስጥር? አረ አማርኛ ሚስጥር አማርኛ አስተማሪያችን ወላጅ አምጣ ብሎኝ ነው። ወላጅ አምጣ? እንዴት ነው እንዲህ ወላጅ የቀለለው? ወላጅ እኮ ለቤተሰቡ ለልጆቹ ሲል አፈር ድቤ ሲግጥ አበሳውን ሲያይ እኮ ነው የሚውለው። ያሳለፍነውን ትግል የምናውቀው እኛ ነን። አምጣ ይላሉ እንዴ? አንተ ባሰረኝ እኮ ተረትና ምሳሌ እኮ ሄል። አሁን ትልቅ ልጅ ነህ። እሺ ኃላፊነት ውሰድ፣ አትሽሽ። እንዴ አባስ ይሽ የሚሆን በለው። አይ ወንድሜ እሱን ነገር ተወኝ እባክህ። እኔ አልፈልግም፣ እኔ ፖለቲካ አልፈልግም። ልትነግርህ አልፈልግም። ልጆቼን ላሳድግበት እባክህ ተወኝ።
هني يني لچم دي يلچم كتمرت بيت المتاچم امارينيا بيت لبيت ما استنى جمر يالو لو مزغبي او مزغبي طمطو جن لاباي لنغرو دي كفللي تشغر يلم با تنغرو تشغر يلم يول اچنا نور غبي على مسا بنصا نو ما استمر اكي دي نايتاچو تكفلني يالاچو ها جملي بوليتيكي لوما بوليتيكا انت سيفيكس مالته نو غدل የናንተ የደንበኞችን ትጋትና ብቃት አይቼ ወደፊት ኑሮ በዘዴና እጅ ፍራን ጨምርበት። በጣም ጥሩ። ሄኖክ እንቱ ተመዝግባለ? ለኔ ነገራት እንደመጣች እንድትመዘገበ ያለን ቦታ ውስን ስለሆነ በድሉ ተጠቀሚያለሁ። ጥራት መለያችን ነው። በጣም ጥሩ። ተመሳስሎ በተሰሩ ትምርቶች እንዳትታለሉ አክልበት አባ አባ የቢስራ ሰሪ የቢስራ ምንድነው የሙሉቀን አማርኛ ኦ ጭራሽ የሙሉቀን አማርኛ ምን ያክልም ወንድም ይሄው አብሮ አደጉ እህቱ እናት ተሰራ ይሩት ምንድነው እስቲ አንብብልኝ እማ ህፃን ጋር አትጫውት አዮ ጋል በእንጨት ነው እሱ ቀላል ወንድ ወደ ችሎት ሴት ወደ ማጀት ይሄ ነገር ግልክ ነው የቱ ተረቱ ምን ሆነ በስዬ እኮ አንዳንዴ የምትናገረው ነገር ልክ ነው በጭራሽ ለትውልድ መተላለፍ የሌለባቸው ነገሮች በተረቶቻችን መካከል ተደብቀው ያሉ ብዙ ጻጾች አሉ እሱ በጉርምስና ደም ፍላት የተናገርኩት ነው ልጆች ይውላችሁ በማያገባችሁ እንዳትገቡ ከመምከር ውጪ ምን አወርሳችሁ ምንም የለም። ይሁን። እሺ። ደህና ነህ ዛሬ? በሰላም ነኝ። እንዴት ነህ? አረ ሰላም ነኝ። ሄንዬ ይኸውልህ አሁን እነግርሃለሁ አስተካክለው እሺ የጻፍከውን ከልጅ ጋር ተጫውት የሚለውን ከልጅ ጋር ተጫውት ዋጋን ታገኛለህ ነው። ስታስተስተን ዝምብል በስ ይሄን ያስተካክለው ዋጋን ወንጭ አይደለም። እሺ ከልጅ ጋር ተጫውት በጣም ለመደሰት እኮ በዚህልዬ ከልጅ ጋር ተጫውት በጣም ለመደሰት ብላ አስተካክለው አልተረካ ገለግል ያውቃል አለ ወንድ ወደ ችሎት ሚለውን ደግሞ ሴትም ወደ ችሎት ማይተውና እኔ ፖለቲካ ውስጥ አልገባ እኔን ተው ተው ይውላችሁ አንድ መመክራችሁ ነገር በማያገባችሁ ነገር አትግቡ ይሄን ነው ማወርሳችሁ